السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الصلاة والسلام على رسول الله صلى الله عليه وسلم. يه كم شاف برنامجناو زاري يا متاه الله شو سنة مكي يمتبالوا زافنات مالتنا. انقدي ايه سنة مكي يمنلو بزوج زي سنة بالي تاوكال وإذا مو ساينتيفيك نيمو يوفوربيا يبالال የተለያዩ ዝርያዎች አሉት። በሀገራችን ወደ አፋር አካባቢ በከፍተኛ ደረጃ ይበቅላል። ሰነ መኪ የሚትለው ስም የተሰጠበት ምክንያት ግን ረሱላችን አለይሂ ሰላቱ ወሰላም ይችን በመድኃኒትነት ይችን ቅጠል ይጠቀሟት ነበረ። ሰሃባዎች ወደ ኢትዮጵያ ወይ ደግሞ ወደ ሀበሻ በተሰደዱበት ጊዜ ይችን ዛፍ ያገኙታል ከነ ቅጠሏ። ስለዚህ ለመድኃኒትነት እንደምጠቅማቸው ስለሚያውቁ መንገድ ላይ ሲያዩት ሰና መኪ ብለው ጠሯት። እቺስ መካ ላይ የምናቃት ሰና ናት ብለው ስያሜ ሰጧት ማለት ነው። ስለዚህ ኢንሻአላህ ሰና መኪ ይያል ነው እኛም የምንጠቀመው ማለት ነው። ስሟን ሰና መኪ ይያል እንጠራታለን። طيب እንግዲህ ረሱላችን አለይሂ ሰላቱ ወሰላም አስማ ቢንቲ ዑመይስ ጋር ይሄዱና ምን ይሏታል? ቢማዳ ተስተምሺ አላታል። ሆድ በሽታ ያለባቸው ሰዎችን በምንድን ነው መታከሚያቸው? የህክምና አገልግሎት ስለምትሰጥ ይሄን ጥያቄ ይጠይቋታል። قالت بالشبروم አለቻቸው። ሽብሩም የሚባል ሐሩን ጃር ይሄማ በጣም ያቃጥልና መራራ ነው አሏት። ከዛ ሱም ማስተምሺ ቢሰና አሏት ብላ መለሰችላቸው። ሰናን እጠቀማለሁ ከዛ በኋላ ሲሏት ረሱላችን ሰለላሁ ዐለይሂ ወሰለም لو كان شيء የሽፊ ሚናል ሞቲ ለካነ ሰና ሞትን ማዳን የሚችል ነገር ቢኖር ኖሮ ሰና ነበር ሊሆን የሚችለው ብለው ረሱላህ ሰለላሁ ዐለይሂ ወሰለም በከፍተኛ ደረጃ ማረጋገጫ ሰጥተውታል ማለት ነው። እንግዲህ ሰና መኪን ረሱላህ ሰለላሁ ዐለይሂ ወሰለም ሞት ማዳን ቢችል ኖሮ ሊያድን የሚችለው ሰና መኪ የምትባለው አቅጠል ናት። እቺ ቅጠል በውስጧ እንግዲህ ስሮች አሏት። ስሮቿ በጣም ከፍተኛ የሆነ መድኃኒትነት አላቸው። ግንድ አለው ቅጠል አለው እንደዚህም ደግሞ ፍሬውን ያዘው ቅርፊት አለ። እነዚህን በአጠቃላይ አብሮ መጠቀም ይቻላል። ብዙ ጊዜ አንዳንድ ጥናቶች ሲናገሩ አበባማ የሆነ ፓርት አለው ያንን አበባ የሚያጠቡ ሰዎች ቢጠቀሙት ጡታቸው በጣም በከፍተኛ ደረጃ ጡት ወተት እንዲኖረው ያደርጋል ይላሉ። ግን በአጠቃላይ ኢንሻአላህ አሁን እኛ የምንወያየው ቅጠሉንና ቅርፊቱን የፍሬው ቅርፊት ጠቅላላ በአንድ ላይ ተፈጭቶ በዱቄት መልኩ ብንጠቀመው ለጤና ጠቃሚ እንደሚሆን ማየት ይቻላል ማለት ነው። እንግዲህ ረሱላችን አለይሂ ሰላቱ ወሰላም እንደተናገሩት ከሞት በስተቀር ሊያድን የሚችል ትልቅ ጠቀሜታ ያለው ዛፍ ነው። በተለይ ሆዳችን ላይ ያሉ ነገሮችን የማስወገድ አቅም አለው። ለግጀቲቭ የምንለው የማስቀመጥ ባህሪ ያለው ነገር። ሰና መኪ እንግዲህ ለረጅም ጊዜ በአረቡ ዓለም ለጤና ህክምና ወይ ደግሞ ለማንኛውም በሽታዎች ለማከም አገልግሎት ላይ ሲውል ቆይቷል። በተለይ ኮንስቲፔሽን የምንለው የድርቀት በሽታን እንደውም ሃሞራይድስን ወይ ደግሞ የፊንጢጣ ላይ የሚወጣ ኪንታሮትን ለማስወገድ ይጠቀሙበታል ማለት ነው። ሌሎች ጥቅሞች አሉት። ቢጫና ጥቁር ባይሎች ወይ ደግሞ ሀመቶችን ከአንጀታችን ውስጥ እንዲወገድ ያደርጋል። እንደዚህም ደግሞ ልባችንን በጣም ጠንካራ ስለሚያደርገው የልብ በሽታን ይከላከልልናል ማለት ነው። ሌላ ብላክ ጆዋንዲስ የምንለው የጥቁር ጆዋንዲስ የምንለው በሽታ ያስወግድናል። ሄፓታይተስ የምንለው በሽታ ያስወግድናል። ሄርፐስ ሲምፕሌክስ እንደዚህም ደግሞ ክራኪንግ ኦፍ ዘ ስኪን የቆዳ መሰንጣጠቅ እንዳይኖር ያደርጋል። ስለዚህ ለቆዳችን ትልቅ ጥቅም አለው ማለት ነው። ማይግሬን በከፊል ራስ ምታት የሚይዛቸው ሰዎች ይህንን ነገር መጠቀም አለባቸው። ሄር ሎስ ጸጉራቸው በከፍተኛ ደረጃ የሚረግፍ ሰዎች እንደዚህም ደግሞ ጸጉራቸው ላይ አንዳንድ ተባዮች ያለባቸው ሰዎች ቆዳችን ላይ የሚወጡ አንዳንድ እንደ ብጉንጅ የመሳሰሉ ነገሮችን ያስወግዳል ማለት ነው። እንደዚህም በተጨማሪ አንዳንድ ሰዎች ሰውነታቸው እጅግ በጣም ያሳክካቸዋል
ማታማታ ሊተኙ ሲሉ በከፍተኛ ደረጃ ሰውነታቸው ያሳከካቸዋል። ጀርባቸው አካባቢ እግራቸው አካባቢ የማሳከክ ችግር ያለባቸው ሰዎች ይሄንን ሰና መኪን መጠቀም አለባቸው ማለት ነው። ሌላ ሆዳችን ውስጥ የሚፈጠሩ ትላትሎችን ያሰግድልናል ማለት ነው። ሌላ ኤፒሌፕሲ የምንለው የሚጥል በሽታ ያለባቸው ከልጅነታቸው የሚጀምራቸው አለ ወይ ደግሞ አንዳንድ ኤፒሌፕሲ ሲጀር ያለባቸው ሰዎች አሉ። በአደጋ ምክንያት ሊሆን ይችላል። በተለያየ ምክንያት የሚፈጠሩ የኤፒሌፕሲ በሽታን ለማስወገድ ሰና መኪን መጠቀም አለብን ማለት ነው። ሌላ የጡንቻችን ቴንሽን መወጠር እንደዚሁም ደግሞ ሪላክስ ለማድረግ ሰና መኪን መጠቀም መቻል አለብን። በተለይ ረመዳን ከመግባቱ በፊት አንድ ሳምንት ቀደም ብለን ሰና መኪን ብንጠቀምና ሰውነታችን ውስጥ ያለውን ነገር ብናስወግድ ለረመዳን በጣም ጥሩ ጥንካሬና ነሻጥ እንዲኖረን ያደርጋል። ስለዚህ ሰውነታችን ላይ ያለው የመዳከም ስሜት እንደዚህም ደግሞ የድብርት ስሜትን ለማስወገድ ሰና መኪን እጅግ በጣም ጠቀሜታ አለው። በመልኩ ነው ለጠቀም እንችለው እንግዲህ 15 ግራም የሚሆነውን በአንድ ሊትር ውሃ ማፍላት ካፈላን በኋላ አሳድሮ ማጥለል ቀዝቅዞ ያደረውን ካጠለልን በኋላ በባዶ ሆድ አንድ ሊትሩን ሙሉ መጠጣት። ከ6 ሰዓት ወይ ደግሞ ከ7 ሰዓት በኋላ ቀለል ያለ ምግብ ብንመገብ በሰውነታችን ውስጥ ያለውን ነገር በማስቀመጥ መልኩ ያስወግድልናል ማለት ነው። እንግዲህ ይሄ ሰና መኪን የምንለው ምንድን ነው የሚሰራው? በሆዳችን ውስጥ ከተቀመጠ በኋላ አብሮ የጠጣነው ውሃ ጋር በጨጓራችን በከፍተኛ ወይ ደግሞ ለብዙ ሰዓት ይቆያል። ከጸጉራችን ጀምሮ እስከ ጥፍራችን ያለውን ቆሻሻ ሃዛርደስ ሰብስታንስ የምንላቸው ነገሮችን ለቅሞ በማውጣት ልክ እንደ ኮምፒውተር ስካን ያደርጋል ይላሉ አንዳንድ ተመራማሪዎች። ስካን አድርጎ ሆዳችን ላይ በማንጣለል በማስቀመጥ መልኩ በዲያሪያ መልኩ ከሰውነታችን እንዲወጣ ያደርጋል። ባስ ያለ ነገር ካለ እንዲያውም በማስመለስም ሊወጣ ይችላል፣ በማስቀመጥም ሊወጣ ይችላል። ይህን ጊዜ ሰውነታችን እንዳይደርቅ ፈሳሽ ነገሮችን መጠቀም አለብን። እንደዚሁም በሚያስቀምጠን ጊዜ አንጀታችን እንዳይቸገር፣ ትልቁ አንጀታችን ፊንጢጣችን እንዳይቸገር ቀለል ያለ ምግብ አልጫ የሆነ ነገር አልጫ ሽሮ እኛ የሀገራችን ላይ መጠቀም እንችላለን። ቀለል ያለ ምግብ በመጠቀም በማስቀመጥ ሰውነታችን ላይ ያለውን ነገር ማስወገድ እንችላለን። እንግዲህ ይሄ ነገር በተደጋጋሚ አይደለም የምንጠቀመው፣ ከብዙ ጊዜ አንድ ጊዜ ወይ ደግሞ በየ15 ቀን ልዩነት ከ15 ቀን እስከ አንድ ወር ባለው ልዩነት አንድ ጊዜ ብቻ ነው ልንጠቀሙ የምንችለው። ከደጋገምነው ሰውነታችንን ዲሃይድሬት ያደርገዋል፣ ይደርቃል። ምክንያቱም ብዙ ጊዜ የማስቀመጥ ባህሪ ያለው አንዴ ከጠጣን ከ4 ጊዜ እስከ 6 ጊዜ የማስቀመጥ ባህሪ ያለው። ይህ እንግዲህ ማታ መውሰድ የለብንም። ብዙ ጊዜ ጠዋት በባዶ ሆዳችን መውሰድ አለብን። ወደ ማታ ካሻገር ነው በእንቅልፍ ሰዓታችንን ይበጠብጣል ማለት ነው። ያን እንዳይሆን ቀደም ብለን እንወስዳለን። አንድ ሰዓት ላይ ከወሰድ ነው እንደዚህም ደግሞ 6 ሰዓት ላይ ከተመገብን እስከ 11 ሰዓት እስከ 12 ሰዓት ባለው ጊዜ ያስቀምጠንና ከዛ በኋላ በራሱ ይቆማል ማለት ነው። ሲጨርስ በራሱ ጊዜ ይቆማል እና ትልቅ ተአምር ያለው ቅጠል ነው ማለት ነው። እንግዲህ በተጨማሪ ለተለያዩ ነገሮችን ውፍረትን ለመቀነስ እንደዚህም ደግሞ ድብርትን ለማስወገድ እንደ ሻይ መጠቀም እንችላለን። እንደ ሻይ ለመጠቀም በትንሹ ለተለያየ ሰዓት ላይ በየቀኑ ሳይሆን በየሁለቀኑ እንደዚሁም ደግሞ በየሳምንቱ በሻይ መልኩ ብንጠቀመው ለሰውነታችን በጣም ጠቀሜታ ያለው ጤንነት ይሰጠናል ማለት ነው። በተጨማሪ ስፒሪቹዋል የሆኑ ሰዎች መንፈሳዊ ሐኪሞች ምን ይላሉ? ሰና መኪ ብላክ ማጂክ ወይ ደግሞ ሲሕርን የማስወገድ አቅም አለው። ብዙ ጊዜ ሩቅዓ የሚጠቀሙ ሰዎች ወይ ደግሞ የቁርአን ሕክምና የሚጠቀሙ ሰዎች ቁርአን ብቻ ሳይሆን ሰና መኪን ቅድም በነገርኳችሁ መሰረት በአንድ ሌትር ተፈልቶ ከተጠጣ ሰውነታችን ላይ ያለውን ሲሕር የማስወገድ አለው። ኢቨን ሲሕር ብቻ ሳይሆን አይን ናስ ጂን የነካቸው ሰዎች ይህንን መድኃኒት መጠቀም አለባቸው። ምክንያቱም ረሱ ስላ ሰለም ምን አሉ? አልአይኑ ሱሙን ብለዋል። አይን ማለት መርዝ ነው። በመርዝ መልኩ ሆዳችን ላይ ይቀመጣል። ስለዚህ ሩቅዓ በምናደርግበት ጊዜ ጎን ለጎን ሰና መኪን ብንጠቀም ሆዳችን ላይ ያለውን መርዝ በማውጣት ሲሕሩንም አይን ናሱንም ማዳከም ይቻላል ይላሉ በዚህ ዙሪያ ላይ የሚሰሩ ሰዎች ማለት ነው። በአጠቃላይ ጀነራላይዝ ለማድረግ ሰና መኪን እንግዲህ ኮንስቲፔሽን ድርቀትን የመከላከል አቅም አለው። እንደዚህም ደግሞ ልባችንን እንዲጠነክርና የልብ በሽታ በቀላሉ እንዳያጠቃን ሀርት አታክ ወይ ደግሞ ሄርት ፌለሪቲ የልባችን መዳከም እንዳይፈጠር
ያደርጋል ማለት ነው። እንደዚህም ደግሞ የቆዳ መሰንጠቅን ችግርን ያስወግድናል። ሌላ መስል ቴንሽን ጡንቻችንን ተወጥሮ እንዳይቀር የማላላት ስራ ይሰራል። ሌላ ሄር ግሮዝ ለጸጉር እድገት ከፍተኛ የሆነ ሚና ይጫወታል። ቀደም እንዳልኳችሁ ከጸጉራችን እስከ ጥፍራችን ያለውን ችግር በሆዳችን ላይ ስካን በማድረግ በማንጣለል በማስቀመጥ መልኩ የማስወጣት አቅም አለው ማለት ነው። ሌላ የማሳከክ ችግር ያለብን ሰዎች ባፈጣኝ በተለይ ይሄ ብጉንጅ ሰውነታችን ላይ የሚወጣብን ሰዎች ማታም ሊሆን ይችላል፣ ጧት ሊሆን ይችላል፣ እግራችን አካባቢ፣ እጃችን አካባቢ፣ ጀርባችን አካባቢ የሚያሳክክን እንዲሁም እከኩልኝ የሚሉ ሰዎች አሉ እና ይሄን ነገር ለማስወገድ ሰነመኪን መጠቀም አለብን። እንዲሁም ማይግሬንስ ያለባቸው ሰዎች በከፊል ራስ ምታት ብዙ ጊዜ ሕክምና ላይ ኢፌክቲቭ አይደለም። ሕክምና ሄደው ሐኪም ቤት ሄደው ሆስፒታል ሄደው የከፊል ራስ ምታት ብዙ ሰዎች ውጤት አያገኙ። ስለዚህ ሰነመኪን ብንጠቀም የራስ ምታት የማስወገድ አቅም አለው። ኢንሻአላህ ይሄ ሰነመኪ ለመጠቀም በቅርብ ያለ በዚህ ዘርፍ ላይ የተሰማራ የዚህ ቅጠል እውቀት ያለው ሰው ጋር በመመካከር ችግራችንን በመግለጽ መጠቀም መቻል አለብን። ዝም ብለን ከተጠቀምን ምናልባት የማስቀመጥ ባህሪ ስላለው ዲሃይድሬት ያደረገንና ሰውነታችንን ድርቀት ፈጥሮ ለሌላ ችግር እንዳያጋጥመን እየመከርኩኝ የዛሬን ፕሮግራም እዚህ ያቋርጣለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ልብ ይበሉ፣ ዱቄት ሲገዙ አብሮስ መሆኑን ያረጋግጡ። አብሮስ ዱቄት ይመርጡታል እንጂ አያወዳደሩት። አድራሻችን በስልጤ መዲና ወራቤ ኢንዱስትሪ መንደር ያገኙናል። ባሉበት ሆነው ይደውሉ ይዘዙን፣ ካሉበት እናደርሳለን። በስልክ ቁጥራችን 0911744444 አሊያም በ0920494949 ሃሎ ብለው ይደውሉ። ምላሻችን ፈጣን ነው። አብሮስ ዱቄት ፋብሪካ።